የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የሰንበት ሙያ መራግብራችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከሰንበት እንግዳችን ጋር ቆይታ እናደርግበት ሰዓት ላይ ነው የምንገኘው። ለዛሬ ከስቱዲዮ ወጥተን ነው እንግዲህ ሁለት እንግዶችን ይዘንላችሁ መጥተናል። ዶክተር ንጉሱ ለገሰ የክርስቲያን በጎ አድራጎትና ልማት ማህበራት ህብረት ዋና ዳይሬክተር ናቸው። እንዲሁም ደግሞ አቶ መኮንን ሰሙ የፌዴራል ፍርድ ቤቶች ጠበቃና የህግ አማካሪም ጭምር ናቸው። ከነርሱ ጋር ሰፋ ያለ ቆይታ እናደርግ ነው የሚሆነው። አብራችሁ እንድትቆዩ እንጋብዛችኋለን። እንኳን ደህና መጣችሁ ነው እንኳን ደህና መጣው ነው የሚባለው? እንኳን ደህና ቆያችሁ። በጣም አድርጌ አመሰግናለሁ። እንግዲህ ከጊዜያችሁ ቀንሳችሁ ቆይታ እንድናደርግ ስለፈቀዳችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ሁለት እንትኖች ውስጥ እንዳላችሁ አውቃለሁ። አንደኛው የሀገር ሽማግሌዎች የሰላም ኮሚቴ ውስጥ አላችሁበት፣ ሁለተኛው ደግሞ አሁን እንግዲህ በመምጣት ላይ ያለው የማህበረ ምእመናን የሚባል አንድ እየመጣ ያለ እንትን አለ። እስቲ ወደዚህኛው እንምጣ። ከሰላም ኮሚቴው ይልቅ ይችኛዋ ወደኛ ቀረብ ስለምትል ወደዛኛው እንምጣ። ማህበረ ምእመናን ምንድን ነው ሀሳቡ? እንዴት ነው የተነሳው? ዶክተር ከርሶ ልጀምር እስቲ። ጥሩ ነው። በጣም አመሰግናለሁ። ማህበረ ምእመናን የቤተ ክርስቲያን ልጆች የሆኑ ተሰባስበው ራሳቸውን አደራጅተው ለቤተ ክርስቲያን ጉዳይ ማድረግ የሚገባን ማገዝ የሚገባን ጉዳዮች ካሉ ብዙ ኢሹዎች አሉ። በቤተ ክርስቲያናችን ዙሪያ በዛሬው በተለይ በአሁኑ ወቅት ብዙ ኢሹዎች፣ ብዙ ጉዳዮች አሉ እና እነዛን ጉዳዮች የቤተ ክርስቲያን መሪዎች ወይም አባቶቻችን ብቻ ሊወጡት ብቻቸውን አይችሉም እና እኛም ማገዝ አለብን። ማገዝ ሲኖርብን ደግሞ ማገዝ የምንችለው ተበታትነን ሳይሆን ሰብሰብ ብለን በማህበር በምእመናን መልክ ተሰባስበን አንድ ላይ ሆነን ምናልባት ለነሱ የሚያስፈልጋቸውን ድጋፍና አስፈላጊ ነገሮችን የምክርም ሊሆን ይችላል የተለያዩ ነገሮችን ገዛ ለማድረግ መሰባሰቡና መደራጀቱ ጠቃሚ ሆኖ ስላገኘነው ነው። እንግዲህ የማህበረ ምእመናን የሚለውን ነገር እያሰባሰብን ያለ ነው እና አላማውና ዋናው እገዛ ለማድረግ ነው ለቤተ ክርስቲያኑ አባቶች ለቤተ ክርስቲያኗም ስራ እና አስፈላጊ ለምንላቸው ጠቀሜታ ላላቸው ጉዳዮች ለሀገር ጉዳይም ቢሆን ጠቀሜታ ሊኖረው ይችላል ብለን ስለምናስብ ነው። ምክንያቱም የቤተ ክርስቲያናችን ጉዳይ የሀገርም ጉዳይ ሆኖ ብለን ስለምናየው ነው። እውነት ነው። በጣም በጣም መልካም። አቶ መኮንን ወደ እርስዎ ልምጣ። እነ ማንን ያካትታል እዚህ ውስጥ ይሄ ማህበረ ምእመናን የምንለው? ማህበረ ምእመናን ማለት እንግዲህ ከሀሳቡ ስንነሳ ቀደም ሲል ዶክተር እንደገለጸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእምነቱ ተከታዮች ብዛት በነባር የእምነት ተቋም ከመሆንም አንጻር ለሀገር ሰላምና አንድነት ያላት ሚና በጣም እጅግ የጎላ ነው። ይህንን መሰረት በማድረግ ምእመናኑ ለቤተክርስቲያን የሚከፍሉት በርካታ ዋጋዎች አሉ። ይህንን ሰብሰብ ብሎ በጋራ በተለይም ደግሞ ማህበረ ምእመናን ህብረት ሲቋቋም ምእመናኑ ብቻ ሳይሆኑ ማህበራትም በቤተ ክርስቲያኗ ጥላ ስር የተደራጁት የተቋቋሙት ማህበራትንም የሚያካትት ምክንያቱም ሁሉም ማህበራቱም ምእመናኑም ለቤተ ክርስቲያን ያላቸው አመለካከት ለቤተ ክርስቲያን ያላቸው ፍቅር ተመሳሳይ እና ተመሳሳይ ዓላማ ያላቸው በመሆኑ እነኚህን አሰባስቦ ለተመሳሳይ ለቤተ ክርስቲያኗ ድጋፍ ለማቆም ነው ትልቁ ዓላማው። ተበታትኖ በተለያየ መንገድ አልፎ አልፎም አለመግባባት ሊያመጣ በሚችል መንገድ ከመሮጥ ይልቅ ለተመሳሳይ ዓላማ የቆሙ ማህበራትን አሰባስቦ ምእመናኑንም አሰባስቦ ከፍ ወዳለ ወደ ሀገር አንድነት ወደ ሀገር ፍቅር ስሜት ውስጥ በሚከት መንገድ የማስኬድ ስለሆነ የሚካተቱት በማህበር ውስጥ ቀደም ሲል እንዳልኩት ማህበረ ምእመናን አለ፣ ሌሎች ማህበራት አሉ፣ በማህበሩ በቤተክርስቲያኗ ጥላ ስር የተደራጁና የተቋቋሙ እነኚህን በሙሉ የሚያካትት አንድ ወጥ የሆነ የማህበረ ምእመናን ህብረት የሚባል ነው የሚሆነው። በጣም መልካም። በጣም ደስ ይላል። አንድ ጥያቄ ልጨምር።
ማለት እንግዲህ ብዙ ስብስቦች አሉ ማለት ብዙ ህብረቱ ማህበራት አሉ በተለይ በዚህ በቤተክርስቲያን ስር ሆኖ ተደራጅተው የሚንቀሳቀሱ ብዙ ማህበራት አሉ። ብዙዎቹ ደግሞ ብዙ ምክንያቶች ይኖራቸዋል፣ የተመሰረቱበት ምክንያቶች ይኖራቸዋል። በቅርብ ጊዜያት ውስጥ ራሱ የቤተክርስቲያን መጠቃት መጣ በተባለበት ጊዜያት በጣም በርካታ ማህበራትን ለማስተዋል ይችላል። እዚህም እዚያም መጥተዋልና ይሄኛው ህብረት መነሻው ምንድን ነበር? እስቲ እሱን መነሻውን እስቲ እንትንን በል ዶክተር። የዚህኛው ህብረት መነሻው አንዱ እንዳልከው አንዳንድ በቤተክርስቲያናችን ዙሪያ የተከሰቱ ክስተቶች አሉ፣ ከሰላም ጋር የተያያዙ ብዙ ጊዜ አንዳንድ ችግሮች ሲነሱ እንዳየነው፣ በተደጋጋሚ እንዳየነው ቤተክርስቲያን አካባቢ ይደርሳሉ እነዛ ችግሮች በተለያዩ ምክንያቶች። ምክንያቶቹ እንደው ምን በዝርዝር እንኳን ባይታወቁ ይደርሳሉ፣ ጥቃቶች ይደርሳሉ። ብዙ አይተናል እነዚህን። ለምሳሌ በሶማሌ ክልል ያየነው ችግር አይተናል፣ በተለያዩ የኦሮሚያ ክልሎች የምናያቸው አንዳንድ አይተናል፣ ደቡብ ላይም እንደዚሁ በሲዳማ አካባቢ የሚያየነው ችግሮች አሉ። እነዚህ አንዳንድ የውስጥ ችግሮች ከፖለቲካም ጋር የተያያዙ ችግሮች ሊሆኑ ይችላሉ። ሲነሱ ቤተክርስቲያን ድረስ ይመጣሉ። እነዚህ አንዱ ሪሊ ምንም የሚያገናኛቸው የሌለ ጉዳይ ሆኖ ግን የሚንጸባረቀው ቤተክርስቲያን ላይ መጥቶ ሲታይ ይንጸባረቃልና ከዚህ አኳያ ለማረጋጋቱም ሰላሙንም ለመፍጠር የተጎዱትንም ለማገዝ የሚያመቸው በዚህ መልኩ ምእመኑ ተሰባስቦ የሰላም ስራም ጭምር አብሮ ለመስራት እንዲያመች ከሚል ነው። እንግዲህ መነሻው እነዚህ ነገሮች ናቸው። በተለያዩ እንዳልከውም የተለያዩ ድርጊቶች እየተከሰቱ እየመጡ በአሁኑ ሰዓት ሲቋቋሙ እናያለን። ያልከው ሁሉም አላማው የቤተክርስቲያኗን ምእመናን የመጠበቅ ወይም ደግሞ ቤተክርስቲያኗን የመጠበቅ ጉዳይ ስለሆነ እነዚህ የተለያዩትን የማሰባሰብ ጉዳይ ነው። እንግዲህ እኛ በእኛ በኩል ይሄ ማህበረ ምእመናን የሚለው እነዚህን ችግሮች እና ያሉትን የሚባሉትን ለማስወገድ ቢቻል ሙሉ በሙሉ መቋቋም የሚቻልበትን መንገድ ለመሻት እና የተቸገሩም የተጎዱም አደጋ የደረሰባቸውም ካሉ እነሱን መልሶ የማቋቋም ስራ የማጽናናት ስራ መስራት እንዲቻልም ጭምር ለማገዝ እንዲችል ተብሎ ነው እንግዲህ እንዲያቱ ነገር እና ይህንን የማቋቋሙ ነገር ይመጣው አላማው ለዚህ ነው። አጀማመሩም ከዚህ ጋር በተያያዘ ነው። እንደው ብዙ ድርጅቶች እየፈለሱም እየመጡ ያሉትም ከዚህ አኳያ ነው። መልካም፣ በጣም ደስ ይላል። እንግዲህ ከ15 ቀን በፊት ይህ አሁን እየመጣ ያለው ማህበርና የሀገር ሽማግሌዎች የሰላም ኮሚቴ አንድ ላይ ሆኖ አንድ ጉዞ አዘጋጅቶ ነበር። በተለይ በኦሮሚያ ክልል የካርቲስት አጫሉ ሁንዴሳ ሞት በኋላ የደረሰውን ጥቃት ለመጎብኘት የታለመበት ይመስላልና እንዳጠቃላይ ግን አላማው ምንድን ነበረ? ወደዛ ለመሄድ ምክንያት የሆነው ነገር ምንድን ነበረ? የዚህ ጉዞ አላማ እንግዲህ ያው በዋናነት የአገር ሽማግሌዎች የሰላም ኮሚቴ ነው ያስተባበረው እና ማህበረ ቅዱሳንና ሌሎችም ማህበራትን በሙሉ በማስተባበር ይሄ ጉዞ እንዲዘጋጅ ተደረገና በቅዱስ ሲኖዶስም ፈቃድ አገኘ። በብፁዓን ሊቃነ ጳጳሳትም ጉዞ እንዲመራ በብፁዕ ቅዱስ አቡነ ማትያስ መልካም ፈቃድ የጉዞው መርሃ ግብር ተዘጋጀና ጉዞ እንዲደረግ ተደረገ። ይሄ የተደረገበት ዋናው አላማ እንግዲህ የዚህ የሀገር ሽማግሌዎች የሰላም ኮሚቴም ሆነ የማህበረ ምእመናን ህብረቱ አላማ በኦሮሚያ ክልል ውስጥ በተፈጠረው ግርግር ምክንያት በብዙ ምእመናን ላይ ጉዳት ደርሷል። በዚህም ምክንያት በርካታ ምእመናን በቤተ ክርስቲያን ተጠልለው ይገኛሉ እና እነኚህ ወገኖች ደግሞ እርዳታ ያስፈልጋቸዋል። እርዳታው እንግዲህ ቁሳዊም መንፈሳዊም እርዳታ ነው እና ቁሳዊ እርዳታው እስከሚሰባሰብ ድረስ በአግባቡ እስከሚሰባሰብ የተወሰኑ እርዳታዎች በእርግጥ ተደርገዋል። በአግባቡ እስከሚሰባሰብ መንፈሳዊው ድጋፍ ግን ጊዜ የማይሰጥ እነኚህ ወገኖች መጽናናት ይፈልጋሉ። እነኚህን ወገኖች ማረጋጋት እጅግ በጣም አስፈላጊ ነው። ከቦታቸው ከመፈናቀላቸው ተጨማሪ ጉዳቶች ከመድረሱ በፊት ምእመናኑን ማረጋጋትና ማጽናናት ያስፈልጋል በሚል በዚህ አላማ ነው የጉዞው የተደረገው። መልካም፣ በጣም መልካም። እንደው በጉዟችሁ ምን ተመለከታችሁ ዶክተር?
ምን አያችሁ? ብዙዎች እንግዲህ ያነሱት ነው ብዙ ማለት ከእንግዲህ ከአዲስ አበባ ተነስቶ ከአዲስ አበባ ከተወጣ በኋላ በመንገድ ለሚታዩት ነገሮች እንዳለ እጅግ ላይ አምሮ የሚከብዱ ናቸው የሚሉ ነገሮችን እየሰማን ነውና እስቲ እናንተ ድረሳችሁ ነው የመጣችሁትና ምንድን ነው የተመለከታችሁት? አዎ ጥሩ ጥያቄ ነው። ብዙ ነገር ተመልክተናል። ችግሮቹ በተከሰቱባቸው ቦታዎች ለምሳሌ እኔ በሄድኩበት መስመር እንደው እኔ ተጓዝኩበት መስመር በአርሲ አድርጎ ወደ ባሌ የሄደው ግሩፕ ነው። ስንመለስ ደግሞ በሻሸመኔ በኮፈሌ በሻሸመኔ አድርገን ነው የመጣ ነው እና ችግሩ በደረሱባቸው ከተሞች ለምሳሌ በዴራ ላይ ነው የጀመርነው። የወደሙ የተቃጠሉ ቤቶችን በአይናችን ታዝበናል ተመልክተናል። እና በጣም ብዙ ቤቶች ተቃጥለው አይተናል። መኖሪያ ቤቶችም ድርጅቶችም ጭምር ናቸው። እነዛን ተመልክተናል። አሰላ ላይ ስንደርስ ደግሞ አንድ ፋብሪካ የእንጨት መሰንጠቂያ መገጣጠሚያ ብዙ ስራ የሚሰራ ፋብሪካ እንዳለ በሙሉ ወድሞ ተመልክተናል። እንደው ካየናቸው ነገሮች ለማለት ነው። ከዛ አልፈን ገደባ ሳሳ ላይም ስንደርስ ለዚሁ ብዙ ግራና ቀኝ ብዙ ቤቶችን ወድመው ድርጅቶች ወድመው አይተናል። ወደ ባሌም ስንሻገር እንዳለ ቦባ ላይ ትልቅ ሆቴል የኖረ ሆቴል ከ60 ዓመት በላይ የኖረ ድሮ መማቀው ሆቴል እንዳለ ወድሟል። እንግዲህ ከዛ በኋላ ያየነው ምንድነው የተጠለሉ ሰዎችን ችግር የደረሰባቸውን ሰዎችን ለማነጋገር ሞክረናል። ከዚሁ ከዴራ ጀምሮ አሰላንም ይዞ በተለይ ዴራ ላይ ቤተክርስቲያን ሰብስቦ ተጠልለው ያሉ ሰዎችን አይተናል፣ አነጋግረናል። ሰቆቃ የደረሰባቸውን ሰቆቃ የደረሰውን ችግር በሙሉ አስረድተውን አዳምጠን ሰምተን አጽናንተን ያለፍ ነው። አሰላም ላይ ስንደርስ እንደዚሁ አቡራ ከሚባል ቦታ ሁሉ የመጡ ነበሩ። አቡራ መግባት ስላልቻል ሰዎች ሞተው አደጋ የደረሰባቸውን ሀገረ ስብከቱ አምጥታቸው ስለነበረ እነሱንም አግኝተን አሰላ ላይ አነጋግረን ገደባ ሳሳ ላይም እንደዚሁ ቤተክርስቲያን የተጠለሉ እነሱንም አነጋግረን አወያይተን ይሄን ሁሉ ተመልክተናል። እና የሚነግሩን ታሪክ ሁሉ በጣም አሳዛኝና አስደንጋጭ አስፈሪ በእውነት እንደው በእኛ ሀገር ይከሰታል ብዬም እንደው አስቤ ያልነበረ አይነት ሁኔታ ተከስቶ ያየ ነው። አጋርፋ ላይም የነበረው ወደ 1145 የሚሆኑ ህጻናት፣ ሴቶች፣ ልጆች ተጠልለው ወንዶችም እንደዚሁ አሉ። ግማሾቹ ወደ እርሻቸው ሄደዋል ብለውናል። ግን እዛ ተጠልለው አግኝተን አነጋግረናል። ታሪኩ የሚያሳዝን ነው። የሚነግሩን ታሪክ በሙሉ የሚያሳዝን ነው። እና እነዚህን ሁሉ ኦብዘርቭ አድርገናል። አጋርፋ ከተማዋ አነስት ያለች ከተማ ደግሞ አለች። ይሄ ካምፑ ነው እኛ የነበርነው የሁለገብ ግብርና ማሰልጠኛ ተብሎ እዛ የተጠለሉት። ከተማዋ ደግሞ ግራና ቀኝ ከሰባ በላይ 77 ነው 78 ቤቶች የነደዱ ናቸው። ያ ቁጥሩን አልቆጠርንም። ግራና ቀኙ ግን ትንሽ ከተማ ናት። ግራና ቀኙ ግን ነደዋል። ይበልጡ የመንግስት ቤት ነው። የመንግስት መስሪያ ቤት ቢሮዎች፣ የጤና ቢሮ፣ የፋይናንስ ቢሮ፣ ፍርድ ቤቶች እንደዚህ እንደዚህ አይነት በሙሉ ተቃጥለዋል። እነዛን ለማየት ችለናል። እና ያየነው ነገር ሁሉ በጣም አስደንጋጭና በእውነት እንደው በአንድ ቀን ተነስቶ ይሄ ሁሉ በምን መልኩ እንደዚህ ይሆናል ብሎ ማለት በማይቻልበት ሁኔታ የወደመ ንብረት አይተናል። እና ሰቆቃውንም አዳምጠን ሰምተን አጽናንተን አይዟችሁ አለን፣ መንግስትም ይደርስላችኋል፣ ይመጣላችኋል፣ እኛም አለናችሁ፣ አይዟችሁ ብለን አጽናንተን ተመልሰን መተን ይህን የተመለከተ እንዶ ምን ተሰማዎት? ግን ወደ አቶ መኮንን ከመምጣት በፊት ምን ተሰማዎት? በእውነት የተሰማኝ የልብ ስብራት ነው። እኔ አንድ ተሞክሮ ያለኝ የአፍሪካ ውስጥ ስራ ላይ ቆይቻለሁ በእነዚህ አይነት ሁኔታ። ይህንን ደግሞ አንስቼውም አሁን ለታም ስብሰባ ላይ አንስቼዋለሁ። በናይጄሪያ ያየሁት አይነት ድርጊት ታዝብ ያለው ሙሉ በሙሉ እንደ አንድ አይነት ባይሆንም ተመሳሳይነት ባይኖረውም በኳራ የሚያደርገውን ስር ተመሳሳይነት ባይኖረውም ግን የሚመሳሰሉ አንዳንድ ነገሮች አሉት እና ያየሁት እዛ ያየሁትን እዚህ ሳይ በፍጹም እዛ በማይበት ሰዓትና በምሰራበት ስራ ምክንያት ሳይ የነበረው እዛ ስመላለስ የነበረው እዛ እና ኢትዮጵያ ውስጥ እንደዚህ አይነት ነገር ይከሰታል ብዬ በዛን ጊዜ አስቤው አላውቅም በእውነት። እና አንዳንድ ነገሮችን ሳይ በእውነት በጣም ሰቆቃ ነው የተሰማን። እንቅልፍ እስከሚያሳጣ ነው አንዳንድ ነገሮችን ያየ ሲነግሩ የነበረው እያለቀሱ የደረሰባቸውን ልጆቻቸው ቆሞ እያዩ የተደረጉትን ነገሮች ሲነግሩን በጣም አሳዛኝ ነው በእውነት። በጣም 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 የሚሰማ ነው። ለአንድ ሰብአዊ ፍጡር የሚከብድ ነው፣ ለመሸከም የሚከብድ ነው፣ ሰምተውም ለመሸከም እንኳን እና በጣም ከባድ ሁኔታ ነው ያየ ነው። በጣም አመሰግናለሁ ዶክተር። አቶ ምኩን ወደ እርስዎ ልምጣ። እስቲ እናንተስ በሄዳችሁበት መንገድ ምን ተመለከታችሁ? ምን ታዘባችሁ? እንግዲህ የጉዞ መርሃ ግብር ሲዘጋጅ የጉዞ አባላት በሶስት ቲም ተከፈለና አንዱ በሐረር መስመር
ምስራቅ አረርጌ እና ምዕራብ አረርጌ፣ ሁለተኛው በባሌ፣ ሶስተኛው ደግሞ በዚህ በዘዋይ ሻሸመኔ መስመር ነው ሄደውና በእውነት ባየነው ነገር እጅግ በጣም አሁን ድረስ ያንዳንዳችን ሰላማተን እንቅልፋተን ያለ ነው። በርካታ ሰዎች በግፍ ተገድለዋል። ወላጆች ልጆቻቸው ሲገደሉ በአሰቃቂ ሁኔታ አይተዋል። ባል ሚስቱ በአሰቃቂ ሁኔታ ስትገደል አይኖ አይቷል። ሚስት ባሏ ሲገደል እንደዚህ የመሳሰሉ እጅግ በጣም አሰቃቂ እና በኢትዮጵያ ውስጥ እንዲህ ያለ ድርጊት ይፈጸማል ተብሎ የሚታሰብ አይደለም። በእውነት በጣም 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 አሳዛኝና ብዙ ሰቆቃ ነው ያየነው። ከዚህም በላይ በርካታ ሆቴሎች ትልልቅ ሆቴሎች ለምሳሌ የአትሌት ሻለቃ ኃይሌ ገብረስላሴ ሁለት ሆቴሎች ዘዋይም ሻሸመኔም ምንም አይነት ነገር እንዳይቀር ተደርጎ ምንም የሚገርም የአምፖል አቃፊ እንኳን ሳይቀር የተቃጠለ መቃጠል ያልቻሉ ንብረቶች ችግ በጣም በሚገርም አይነት ሁኔታ ምን ኃይል እንደተጠቀሙ በማያስታወቅ ሁኔታ ተሰባብረው ደቀው እኔ ቤት ህንፃ እንደዚህ እንደሚቃጠል አላቅም። ህንፃው ተቃጥሎ ተፈርፍሮ ብረቶቹ ይታያሉ። እንደዚህ አይነት የሆቴሎቹ ብዛት በርካታ ናቸው። በርካታ መኖሪያ ቤቶች ተቃጥለዋል። ትምህርት ቤት ሳይቀር ተቃጥሏል። ብዙ ድርጅቶች የህል መጋዘናውን የህል ድርጅት ከነህሉ የማቃጠል ቤቶች ሲቃጠሉ ቤት ውስጥ ያለ ነገር ምንም ነገር ሳይቀር ድምጥ ማጣቸው ጠፍቶ እና የሚታየው ነገር ከሰዎቹ ድርጊቱ ከተፈጸመባቸው ሰዎች የሚሰማው ነገር እጅግ በጣም የሚዘገንን አይነት በጣም መላውን ኢትዮጵያዊ ሰላም የሚያሳጣ እጅግ በጣም አሳዛኝ ነገር ነው ያስተዋል ነው። መልካም እንደው ዶክተር ወደ እርሶ ልምጣ። በተለይ ጉዳቱ ከደረሰ በኋላ መጀመሪያ አካባቢ ላይ የነበረው ነገር እናስታውስ ነበር። በተለይ በመንግስትም በኩል ይሰጠው የነበረው ትኩረት የክልሉ መንግስት የሄደበትን መንገድ እናውቃለንና ከዛ በኋላ ግን አሁን ላይ አንዳንድ ነገሮች እየመጡ ነው ያስተዋልን ያለ ነው። በተለይ የመንግስት ስልጣን ላይ ያሉ አካላት ፊት ለፊት ወጥተው አይ ጉዳቱ የደረሰው በሃይማኖት አይደለም በብሔርም አይደለም የሚል አይነት ትርጉም ሲሰጡት እየሰማን ያለ ነውና እንደው በሄዳችሁበት ሰዓት ከተጎጂዎች የሰማችሁት ነገርስ ምን ይመስላል? እስቲ እሱን አንሳው። ጥያቄ ነው። አዎ እንደው ሙሉ በሙሉ ይሄ ነው ለማለት የሚያስቸግር ነው። ለምሳሌ የብሔር ነው እንዳንለው የኦሮሞ ክርስቲያኖችም ተገለዋል። ይሄ በግልጽ በፖሊስም ሪፖርት ተደርጓል። በኦሮሚያ ፖሊስም ሪፖርት ተደርጓል። እንደውም ማን የፖሊስ እንትን አለ ሲናገር የነበረው ከ35 ምስራቅ ኦሮሚያ ውስጥ ተገደሉ ከተባሉት 22ቱ ክርስቲያን ኦሮሞዎች ናቸው ብሎ ነው የተናገረው የፖሊስ ኮሚሽነሩ የኦሮሚያ። እና ይሄንን ስናይ የብሔር ጉዳይ እንዳልሆነ የብሔር አካሄድ እንዳልሆነ በግልጽ ያሳያል። ይሄን ምክንያቱም ኦሮሞም አጥቂውም ኦሮሞ የሞተም ኦሮሞ ካለበት ማለት ነው። ነገር ግን ከዚህ ባሻገር ወደ ያተኮረው ሙሉ እንዳየነው ወደ እምነት ላይ ያተኮረ ጉዳይ ነው እንደተመለከተው ሁሉ ነገር ስናይ እምነት ላይ ነው። ኦሮሞ ክርስቲያንም ከተገደለ አማራው ክርስቲያን ወይም ደግሞ ጉራጌ ክርስቲያን ሌላውም ክርስቲያን ንብረቱ ከጠፋ ከተጠቃ ይሄ የሚያሳየው አቅጣጫው ምንም ይባል ምንም ይተርጎም ወደ እምነት ያተኮረ መሆኑ ኦብዘርቭ ማድረግ የቻልኩት በሜትር የተገነዘብ ነው ያየነው ሁኔታ ይሄንን ነው የሚመስለው። የብሔር እንዳልሆነ አየነው፣ እዛ ላይ አይተነዋል። ኦሮሞዎችም ክርስቲያኖች ተገድለዋል፣ አጥቂዎቹ ኦሮሞዎች ቢሆኑም። ስለዚህ ከእምነት የራቀ ነው ብዬ የምልበት ነገር ማንም ሰው በዚህ በኩል መጥቶ ቢሞግተኝ እኔ የማነሳቸው የራሴ እሾይ ጥያቄዎች አሉኝ። አይደለም የሃይማኖት አይደለም ሃይማኖትን አይመለከትም የተመረኮዘ አይደለም ብሎ ካለኝ እኔም ለራሴ ለማስረዳት እነሱም ለመረዳት እኔ ፈቃደኛ ነኝ። አንድ ሰው ገጥሞኝ በዚህ ጉዳይ እንወያይ ብሎ ቢለኝ ማለት ነው። እና ያተኮረው ወደዛ ነው። እና ስለዚህ ይህንን ተብሎ ብሎ እንዲያውም እንዲህ ከማለት ይልቅ መፍትሄ መሻቱና መሸፋፈኑ ምንም ጠቅም ነገር የለውም። እውነት ለመናገርና መፍትሄ መፈለጉና ወጣቶችን መልሰው ወደ አእምሯቸው እንዲመለሱ የማድረግ ነገር እነዚህ ወጣቶች ወደውም አውቀውም አይደለም። እውነት ለመናገር ይሄ የሚያደርጉት ግፊት እንዳለባቸው ይታወቃል። ወጣቶች ናቸው፣ በትምህርታቸውም ብዙ ያልገፉ ናቸው። እውነት ለመናገር ከ12 ዓመት ከ13 ዓመት ጀምሮ ያሉ ወጣቶች ናቸው እነዚህ ልጆች።
ትንሽ ሳንቲም እጃቸው ላይ ሲያገኙ እንዲህ አርጉ ከተባሉ ሄዶ የሚያደርጉ ነገር ይናቸውና በዚህ መልኩ ከቆየ ብዙ ነገር ከቀጠለ ብዙ ነገር ሊያስከትል ይችላል ይሄን ኢሹ ደግሞ በተለያየ መልኩ አንስተናል። አልሸባብ ዝም ብሎ አይደለም የተፈጠረው። ሸባብ ማለት ወጣት ማለት ነው፣ ሌላ ነገር የለውም። ስለዚህ ወጣቱን ይልቅ እንዴት አድርገን እንመልሰው እንዴት አድርገን እናስተካክለው የሚለው ነገር ላይ መስራቱ ለክልሉም ቢሆን ለፌደራል መንግስትም ቢሆን ሌላውም የሃይማኖት አባቶችም ቢሆን በእንደየእምነቱ ከወላጅም ጀምሮ ሊታሰብበት የሚገባ ነገር ነው ብዬ ነው እኔ ማስበው። ሞራሊም ይሄ ግብረ ገብነትና የመሳሰሉ ኤቲካል ኤጁኬሽን በመጉደሉ ከዚህ ጀምሮ ሊሰራበት የሚገባ ነው ለወደፊቱ ትውልድ ማለት ነው። አሁንም ላለው ትውልድ ወደፊት ለወደፊቱም ትውልድ ይሄንን በዛ መልክ ከርቭ ማረክ ካልተቻለ የባሰ ነገር ሊያስከትል ይችላል የሚል ስጋት አለኝ እኔ እንደው ለመናገር ከሆነ። አመሰግናለሁ ዶክተር። እስቲ አቶ መኮንን የእርሶን ሀሳብ እስቲ ልውሰድ እዚህ ላይ። እንግዲህ እኛ የታዘብነው ነገር ስንሄድም መነሻችንም በቤተ ክርስቲያን ተጠልለው የሚገኙ ምእመናን አሉና እነኚህን ወገኖች ማጽናናትና ለጊዜው የሚቻለውን የቁስ እርዳታ ማድረግ ከዚያም የደረሰውን የጉዳት መጠን በማየት መንግስትንም በማስተባበር በማሳሰብ ከቤተ ክርስቲያኑቱም የሚደረገውን ድጋፍ በማከል ከሌሎች እርዳታ ሰጪዎች የሚሰባሰበው ነገር ተሰባስቦ እነኚህ ወገኖች ሳይፈናቀሉ ባሉበት የሚቋቋሙበትን መንገድ እንቀይሳለን። የፍትህ ጥማት አለም ተብሎ በዚያ አካባቢ ድርጊቱን የፈጸሙ ሰዎች ዛሬም ድረስ እርምጃ አልተወሰደባቸውም፣ የታሰሩትም ሰዎች ጉዳዩ የማይመለከታቸው ነው የሚባል ብዙ አይነት ቅሬታዎች ይሰሙ ስለነበር እነኚህን ነገሮች እኛም ኦብዘርቭ አድርገን መንግስት የጀመረውን ህግ የማስከበር ስራ እኛም እናግዛለን በሚል ጭምር ስለነበር ይሄድ ነው። አብዛኛው ቤተክርስቲያን አካባቢ ተጠልለው የነበሩ ወገኖችን ያነጋገር ነው እና እነኚህ ወገኖች የነገሩን በእምነታችን ምክንያት ነው ጥቃቱ የደረሰብን የሚል ነግረውናል። በአብዛኛው ሮሮ የሚያሰሙ ንብረትም የወደመባቸው ቤተሰቦቻቸውንም ህይወት ያጡ አካልም የተጎዱ ሰዎች የሚናገሩት በእምነታችን ምክንያት ነው። እኛ እንግዲህ ክልሉ የኦሮሚያ ብሔራዊ ክልላዊ መንግስት ክልል ነው። የብሔር ካልን አጥቂው ሊሆንም ይችላል የኦሮሞ ተወላጅ ነው። ነገር ግን ሰዎች የነገሩን እና ተጎድተው የሚያገኘናቸው በርካታ የኦሮሞ ተወላጆች አሉ፣ ጥቃት ደርሶባቸዋል፣ የሞትም የንብረትም የአካል ጉዳትም የደረሰባቸው እንዲሁም የኦሮሞ ተወላጅ ያልሆኑት ሌሎችም ዜጎች የኦሮሚያ ተወላጅ ይሄን አረገብን አይሉም አላሉንም። በእምነታችን ምክንያት ግን ይሄ ጥቃት ደርሶብናል፣ ክርስቲያኖች በመሆናችን ምክንያት ነው ይሄ ጥቃት የደረሰብን የሚል ሮሮ ያሰማሉ። በሌላ በኩል ደግሞ የእስልምና እምነት ተከታይ ወንድሞች ይሄንን ጥቃት በመከላከልም ጥቃቱም ከደረሰም በኋላ ሰዎችን የማጽናናት ጥቃቱ በሚደረግ ጊዜም ወደ ቤታቸው እየወሰዱ በመደበቅም በተለያየ መንገድ ጥቃቱን ይከላከሉ እንደነበር ነግረውናል። እና ይሄ ሁለቱንም ስናይ ጥቃቱ እምነትን መሰረት ያደረገ ነው የሚለው የተጠቂዎች ሮሮ አለ። በሌላ በኩል ደግሞ የእስልምና እምነት ተከታይ ወንድሞቻችን ወገኖቻችን ድጋፍ አድርገውልናል የሚሉ ወገኖች አሉ። ከዚህም በላይ ደግሞ እኛ የእስልምና እምነት መሪዎች፣ መምህራኖች፣ ምሁራኖች ወንድሞቻችንን ጠርተን ያየነውን የታዘብነውን ነገር በቪዲዮ የተቀረጸውን ጭምር አሳይተናቸው ይህ ድርጊት ጨርሶ ከእምነት ጋር ሊያያዝ የማይገባ መሆኑን በየትኛውም አይነት እምነት እንዲህ አይነት ድርጊት በመፈጸም መንግስተ ሰማያትን ወይም ገነትን መውረስ የማይቻል መሆኑን እነሱ ማረጋግጠውልናል እና ይሄንን ድርጊት በጋራ አውግዘናል። እና የሁለቱም እምነት አባቶች የሀገር ሽማግሌዎች ባሉበት በጋራ ድርጊቱ ጸያፍ ድርጊት መሆኑ ክፉ አድራጊዎች የሚሰሩት እንጂ የአንድ እምነት ተቋም ተከታይ ሊሰራው የማይችል መሆኑን
በጋራ አውግዘናል። እነኚህ ነገሮች ሁሉ ስነ እንግዲህ እንዲህ ያለ የእምነት ተቋም ነው ይሄንን የፈጸመው ለማለት ያስቸግራል። የሚያስችል መሰረትም የለንም። ተጠቂዎቹ ግን የሚሉት ክርስትናችን ያመጣብን ችግር በክርስትናችን ምክንያት ነው የተጠቃ ነው የሚል አባባል አለና ይሄንን የታዘበ በልካም እንደው ሌሎቹ ነገሮች እና አንሳ በተለይ መመናን አሁንም ስጋት እንደለባቸው በተለይ ከዛ ከእናንተም ድረሳችሁ ከመጣችሁ በኋላ የሚመጡ የተለያዩ መረጃዎችም ያሳዩት አሁንም ድረስ ፍራት እንዳ ስጋት እንደለባቸው በተለይ ጉዞ ከተደረገ በኋላ ለምን ተናገራችሁ የሚል ሁሉ እንትኖች እንዳሉባቸው ሲናገሩ ነበርና እንደው የፍትህንም ጉዳይ ቀደም ስለነካኩ ትግረ መንገዱ እንደው ሰፋ አርጋችሁ እንድታነሱልኝ ስለምፈልግ ነው። ይሄንን ፍትህንም ከማስፈን አንጻር ምን እየታሰበ ነው ያለው? አሁን ያሉበት ደረጃ ምን ይመስላል? እንደው እንትን አርጋችኋል ወይ ለማየት ሞክራችኋል ወይ እሱን ነገር? እስቲ ዶክተር ከርሱ እሺ አቶም ኩን ከርሱ ሊጀምር። ይሄንን የፍትህ ጉዳይን በሚመለከት እንግዲህ ያው ስንነሳም አንዱ አላማችን ይሄ ስለነበር በአካባቢ ያለውን ነገር ቃኝተናል። ሰዎች በተረጋጋ ሁኔታ እየኖሩ አይደለም። አሁን ወንጀል የፈጸሙ ሰዎች በበራችን እየተላለፉ ዛሬም ድረስ ይዝቱብናል። ስለዚህ እዚህ ብዙ ለመቆየት ተስፋ የለንም ይላሉ። ተስፋ የማጣት ባካባቢያቸው ሁሉ የተወለድንበት ያደግንበት ወላጆቻችን አያት ቅድመ አያቶቻችን ሁሉ የተወለዱበትና የሞቱበት ቦታ ነው። እኛ ሌላ አገር አናቀ አገራችን ይሄው ነው። ምን ሄደበት የለም። ነገር ግን ሚዝቱብን ሰዎች አሉ ዛሬ ድረስ የሚል ከፍተኛ ሮሮ ከበርካታ ተጠቂዎች አይተናል ሰምተናል። ከዚህም በላይ አላግባብ የታሰሩ ሰዎች የድርጊቱ ተካፋዮች ሳይሆኑ አላግባብ የታሰሩ ሰዎች አሉ። ሰዎች ታስረውብናል። ይሄንን ድርጊት በመከላከል ይሄንን ድርጊት በማጋለጥ ጉዳዩን በመከላከል አስተዋጽኦ ያደርጉ የነበሩ ሰዎች ታስረው ይገኛሉ የሚሉ ሮሮዎች አሉ። እነኚህንና ተመሳሳይ ከዚህ ድርጊት ጋር ተዛማጅነት ያላቸውን ጉዳዮች በሙሉ ስናይ እንግዲህ ከፍተኛ የሆነ የፍትህ ጥማት መኖሩን አስተውለናል። ይሄንን በሚመለከት እንግዲህ መንግስት እርምጃ መውሰድ ጀምሯል። ሰሞኑን ጠቅላይ ሚኒስትሩም ያው በሚዲያ ሲናገሩ እንደተሰማው ከ9000 በላይ ሰዎች ከዚህ ጉዳት ጋር በተያያዘ ታስረው ምርመራ እየተጣራ ይገኛል። ከ1000 በላይ ሰዎች ከነኚህ ከታሰሩ ሰዎች ደግሞ በመንግስት መዋቅር ውስጥ ያሉ የጸጥታ አካላትና ሌሎች ማስተዳደር መስሪያ ቤቶች ውስጥ ቦታ ያላቸው ሰዎች ያሉበት መሆኑንም ጭምር ገልጸዋል። እና እነኚህን ነገሮች ስናይ እንግዲህ ተስፋ አለ። ሰዎች በአገራቸው ላይ ተረጋግተው የመኖርና የተበደሉት የሚካስበት ድርጊቱንም ክፉ ድርጊት ፈጽመው ተረጋግተው ዛሬም በሌሎች ሰዎች ላይ ዛቻና ማስፈራራት የሚያደርጉትም ሰዎች ላይ እርምጃ የሚወሰድበት ሰፊ ድል ያለ መሆኑን ተገንዝበናል። አንዱ አላማችን ይሄ ስለነበር ከክቡር ጠቅላይ ሚኒስትሩ እንዲህ አይነት ነገሮች ስንሰማ የበለጠ እኛም አግኝተናል። እና እነኚህ እርምጃዎች በተገቢው ሁኔታ እንዲቀጥሉ እኛም ተገቢውን ያየነውን ኦብዘርቭ ያደረግነውንና ያገኘናቸውን ማስረጃዎችን ይዘን ለሚመለከታቸው የፍትህ አካላት ይህንን የማሳወቅ እና መንግስት እየወሰደ ያለውን እርምጃ ከመንግስት ጎን በመሆን ለማገዝ በዝግጅት ላይ እንገኛለን እየሄድንበትም ነው ያለነው። መልካም ዶክተር የሚጨምሩበት ነገር ካለ? አዎ እኔም የምጨምረው አቶ መኮንን እንዳለው ስጋቱ አላቸው። አሁን ተመልሰው ለምሳሌ በመጠለያ ላይ ያሉት ወደ ቦታቸው መመለስ ይፈልጋሉ። ቦታቸው ላይ እንደው ከተማ ብቻ ያሉት ሳይሆኑ በተለይ ገጠር እርሻ ቦታ ያሉት አሁን አጋርፋ ባሌ ያገኘናቸው እርሻቸው ላይ ተመልሰው እርሻቸውን ማድረግ ይፈልጋሉ። አሁን ሰዓት ደግሞ የዘር ሰዓት ነው እዛ ቦታ ላይ እና በጣም ስጋት አላቸው እና የእኛን ፍላጎት ቢቻል ቶሎ ወደ ዘራቸው የዘር ማሳቸው መሸፈን አለበት። አለበዚያ ለሚቀጥለው ዓመት ተመጽዋች ነው የሚውሉት። ማሳውም ዝም ብሎ ባዶ ነው የሚያድረው። ነገር ግን ሄደው ይህን ስራ ለመስራት ስጋት እንዳላቸው፣ አንደኛ ስጋቱ ጥበቃችን ምን ይመስላል፣ ምን አይነት ዋስትና አለን፣ ማን ነው ይሄንን ሊያደርግልን የሚችለው፣ በክልሉ ወይም ደግሞ በመስተዳድሩ በወረዳው መስተዳድር ላይ ተስፋ የማጣት ምክንያቱም እያዩን ነው ይሄ ነገር የሆነው ነበሩ እኮ የሚለው ነገር በግልጽ ይነገር ነበረ። ከተጠለሉት የችግሩ ሰለባ ከሆኑት ይሄ በደንብ ይነገር ነበር።
እንደገና ደግሞ ተመልሰው ሪሴትን ለማድረግ ልጆቻችን መጥፎ ነገር አይተዋል። ያን ያደጋው በሚደርስበት ሰዓት ያዩዋቸው ክስተቶች በጣም ጥሩ አልነበሩም እና እነዚህ ክስተቶች አሁን ተመልሰው ልጆቻችን እዛ ሄደን ለመሄድ እንዴት ታርገው ይቀመጣሉ ለአእምሯቸው የሚል ሁሉ የነገሩን ነገር አለ እና ከዚህ አኳያ ስጋት እንዳላቸው ነው ተገዋል። አሁን አቶ መኮንን እንዳለው ብዙ ሰዎች በአሳደር ዙሪያ ያሉ በፖሊስ በጥበቃ ዙሪያ ያሉ ሰዎች እስር ቤት ታስረዋል። በአሁን ሰዓት ቁጥር ስር ብለዋል። እንደውም ሁለታ ጠቅላላ ጠቅላይ ሚኒስትሩ 9500 ሰዎች እስር ቤት እንዳሉ ነው የነገሩን። ሁለታ ሲያነሱ ከዚህ አኳያ እና እንደዛም ሆኖ ግን አሁንም ስጋት አላቸው። እኛም ከመንግስት ጋር መነጋገር አንዱ የምንፈልገው በቅርብ ሆነ ያጥበቃቸው ዝም ብሎ እንደው በሚዲያ ላይ እንዲተው ሳይሆን በቅርብ ሆኖ ሊከታተላቸው የሚችል አካል የመንግስት አካል በተለይ ጠንከር ያለ የጥበቃ አካል የክልሉም ልዩ ፖሊስ ሊሆን ይችላል፣ ልዩ ጥበቃ ሊሆን ይችላል። አንዳንድ ቦታ ላይ ውጤት ታይቶበታል። በዛም ዙሪያ የምናውቀው አካባቢ ስላሉ ከዚህ አኳያ የዚህ አይነት ጥበቃ ሊዘጋጅላቸው የሚችልበትን መንገድ መንግስት ቃል እንዲገባ የማለት ሀሳብ ነው በእኛ በኩል ያለው እና ስጋቱ እንዳለ ነው። በጣም እድጌ አመሰግናለሁኝ ዶክተር። እንደው ቀጥተው ይህን ጥያቄ ለእርስዎ ላቅርብ። በተለይ የሲቪክ ማህበራት ህብረት ከነሐሴ 5 አካባቢ ካልተሳሳትኩኝ ከክቡር ጠቅላይ ሚኒስትር ጋር ቆይታ ነበራችሁ፣ ውይይት ነበራችሁ እና እዛ ላይ ጥያቄዎችን አንስተው ነበረ። በተለይ ተጎጂዎችን ጠቅላይ ሚኒስትሩ ከቻሉ ማየት እንዲችሉ እና ሌሎችም ጥያቄዎች አንስተው ነበር እና የጠቅላይ ሚኒስትሩ ምላሽ ምን ይመስል ነበረ እስቲ? አዎ መቼም ጥሩ አጋጣሚ ጥሩ ሰዓት ላይ ስለነበረ ይሄ ኢንቪቴሽን ደርሶን ያ ስብሰባ የተካሄደው ምክንያቱም ጉዳቱን ካየን በኋላ ከተመለስን በኋላ ስለሆነ በማግስቱ ስለነው እኔ ጥሪ የነበረው እና ጥሩ አጋጣሚ ነበር ይሄን ነገር ለማንሳት። እሳቸውም ጠንቀቆ ጉዳዩን ያውቁታል። ችግሩ የደረሰውን ችግርም እንደው በጥልቀት እንኳን ባያውቁት ምናልባት የደረሰውን ችግር በደንብ ያውቁታል በተለያዩ አካባቢዎች ላይ እና ያንን ለማስረዳት ሞክሬያለሁ። የሶስት ቡድን ተቋቁሞ የሀገር ሽማግሌዎች ያሉበት ተሰባስቦ የሰላም ስራ በተለይ ደግሞ የማረጋጋቱና የማጽናቱ ስራ ለመስራት ተጉዘን እንደነበረ በሶስት ቡድን በደንብ አድርጌ ያስረድቻለሁ። የማረጋጋት ስራው ተሰርቷል፣ ግን ተመልሶ ሰዎችን በቦታቸው ላይ የመመለሱ ጉዳይ ትልቁ ኢሹ ነው እና ከሚናገሯቸውም ነገሮች እነዚህ የተጎዱ ሰዎች ከሚናገሯቸውም ነገሮች የክልሉ የጥበቃ ኃይሎች ባሉበት የክልሉ ወጣቶች ራሳቸው ተነስተው ይህንን አደጋ ሲያደርሱ እየተመለከቷቸው ቆመው እያዩቸው የተደረገበት ሁኔታ ባሉበት አካባቢ የሆነ ሁኔታ እንደሆነ ነው ከተለያዩ እነዚህ ቦታዎች ላይ የሰማ ነው እና ይህም በግልጽ ነው ያቀረብኩት ተናገርኩት። እና ክቡር ጠቅላይ ሚኒስትሩ ጉዳዩን በደንብ ተረድተውታል። እንዲያውም የሰጡኝ መልስ ላይ ምንድን ነው ያሉት ፖሊስ እቅዱን እንኳን አውጥቶትም ሊሆን ይችላል እንኳን የማየቱ ነገር ይሄ ነገር እንዲደረግ እንኳን እቅዱንም አውጥቶት አዘጋጅቶላቸውም ሊሆን ይችላል ይሄ አደጋ ይሄ ነገር እንዲከሰት። ከዚህም አኳያ ነው ጥፋት ያለባቸውን ከ1500 ያላነሱ በመንግስት መዋቅር ውስጥ ያሉ እስር ቤት የገቡት በአሁኑ ሰዓት እና እየተከታተልን ነው። ችግሩ እንዳለ እንደተገነዘቡ አውቀውታል ተገንዝበውታል፣ ግን እየተከታተልን ነው። የፍትህ ስርዓቱ ራሱን ይዞ ስርዓቱን ጠብቆ እንዲሄድ እያደረግን ነው የሚል ነው። ሌላው እንግዲህ የሀገር ሽማግሌዎች አንዱ መልእክት ይዤ ሄድኩት። የሀገር ሽማግሌዎች እኛ ይሄድ ነው የላኩኝ መልእክት ነበር። የሀገር ሽማግሌዎች ክቡር ጠቅላይ ሚኒስትሩን ማነጋገር ይፈልጋሉ እና በዚህ ጉዳይ ተረድተው ቀጠሮ እንዲሰጡንና መጥተው እንዲያነጋግሩት ይህን ጥያቄ ጠይቅልኝ ብለውኛል። ይህንን ፓርቲኩለርሊ ከእርሶ ቢሮ ጋር ነው መነጋገር የሚቻለው። ምናልባት እርሶ ይሄ የክልል ጉዳይ ነው ወደ ክልል ሄዱና ክልል ተነጋገሩ ብለው ሊሉ ይችሉ ይሆናል። ህገ መንግስቱም እንደዛ ስለሚያዝ ኖርማሊ እንዲህ አይነት ነገር ክልሉ ግን እንደማይሰራ ተገንዝበን አይተነው ስለመጣ ነው። እነሱም የክልሉ እምነት ስላጡም ነው እንዴት አድርገን ቦታችን ላይ እንመለሳለን ማለት። ምክንያቱም እያዩቸው የክልሉ ባለስልጣኖች ቀበሌው ድረስ ያሉት ታች ድረስ ያሉት እያዩቸው ይህ አደጋ ስለደረሰባቸው እምነት አጥተዋል። ከዛ አኳያ የእርስዎን ቢሮ አቴንሽን ስለሚፈልግ ነው። የማረጋጋት ስራው ተሰርተዋል፣ ብዙ ነገሮች ብዙ እቅዶች የታቀዱ አሉ። መልሶ የማቋቋም ቢሆን የመንግስት ድጋፍ ግን ያስፈልጋል። ከዚህ አኳያ አባቶች በምን መልክ እንተጋገዝ የሚለውን ለመነጋገር ቀጠሮ ይፈልጋሉ ብዬ ይህን ሰጥቻለሁ፣ ይህን ጥያቄ አቅርቤያለሁ። ነገር ግን ጠቅላይ ሚኒስትሩ ኖርማሊ መልስ ሲሰጡ ጥቅልል አድርገው ወደ መጨረሻው ላይ ነው እንግዲህ ሁሉ ሰው ጥያቄ ጠይቆ ነው መጨረሻ ላይ የሚመጣውና እዛ ውስጥ ተካቶ የገባበት ሁኔታ
ግልጽ አልሆነልኝ መስሉ ላይ ያየሁት መስሉ ላይ ይሄ ነገር ፓርቲኩላሪ ተነስቶ የቀረበ ነገር የለም በሳቸው በኩልና ስለዚህ ኢሹን ስላነሳ ነው ግን አሁንም ይሄን ጥያቄ ማቅረባችን አይቀርም እናገኘው የሚለውን ጥያቄ ማቅረባችን አይቀርም እንደሽማግሌ ትክክል በጣም አርገም ሰግናለሁኝ አቶ ኮንን እንደው መልሶ ከመቆቆም አንጻር አሁን እዚህ ጉዳት ይደረሰባቸው አካላት ኦሬዲ ባይሆን ጥሩ ነበር ባይከሰት ጥሩ ነበር ግን ተከሰተና ይሄ ሁሉ ነገር ሆነባቸውና ሀብት የነበራቸው ሰዎች ድሩ ይመጸውቱ ይረዱ የነበሩ ሰዎች ብዙዎችን ያስተዳድሩ የነበሩ ሰዎች አሁን ሚለብሱት አጥተው ነው ያሉትና መልሶ ማቋቋሙን እንዲሁም ደግሞ ድጋፍ ከማድረግ አንጻር ምንድነው በቀጣይነት እየታሰበ ያለው እንደናንተ ህብረትም አሁን እየተቋቋመ እንዳለው የማህበረ መመናን ህብረትም እንዲሁም ደግሞ እንደ አገር ሽማግሌም እንዲሁ እንደንተንም ምንድነው እየታሰበ ያለው በእናንተ በኩል እስቲ ያለው ነገር እንግዲህ ምንድነው ይሄንን ጉዞ ስናደርግ ያው ጊዜው ማጨር በመሆኑ ሌላ አርዳታ ለማሰባሰብ ማመች ሁኔታ አልነበረም የጉዳቱን መጠን በአይናችን ማይተን ምንድነው ሊደረግ የሚገባው የሚለውን ነገር ማጥናት ነበረብን እና ስንሄድ ከዚህ ከሀገር ሽማግሌዎች ሰላም ኮሚቴ አባላት እና ከማህበረ መመናን ከሌሎች ማህበራትና በተለይም ከጉዞ ተሳታፊዎች በሙሉ በተደረገ የገንዘብ ማሰባሰብ ከኪሳችን ያወጣነው ማንንም አልጠየቅንም ገንዘብ ከኪሳችን በተደረገ መዋጮ ምንችላውን ነገር የቁስ እርዳታ አድርገናል እንደ ብርድ ልብስ እንደዚህ መሳሰሉ ሌሎች ቁሳቁሶች ባዶ እጅ ከመሄድ አትሊስት ይሻላል ጊዜውም ብርድም ስለሆነ አብዛኞቹ መጠለያም አልባ ስለሆኑ ይሄ ይጣቀማል በሚል ይሄንን አድርገናል ዋናው ግን የዚህ የማቴሪያል ድጋፉ ከዚያ ጉዳቱን መጠን አሁን አይተን ስለመጣን ከፍተኛ ጉዳት ነው ይሄን በሚመለከት እንግዲህ በዋናነት መንግስት ድጋፍ ያደርጋል ብለን እናምናለን አንዱ እንግዲህ ያው የፍትህ ጥያቄ ብለን እናስበው እሱን ነው የደረሰውን ጉዳት ሊከስ በሚችል መንገድ መንግስት ድጋፍ ማድረግ አለበት ግን እንዲህ አይነት ደግሞ አገራዊ ጉዳዮች ሲነሱ ጉዳዩ ለመንግስት ብቻ የሚተው ስላልሆነና እያንዳንዱን ዜጋ የሚመለከት በመሆኑ ግለሰቦችም ማህበራትም ሌሎች እርዳታ ሰጪ ድርጅቶችም ቤተክርስቲያኗም ራሷ በቅዱስ ሲኖዶስ ፈቃድ የሚደረግ ድጋፍ እንዲኖር ያስፈልጋል እነኚህን በሙሉ በማስተባበር ተገቢው ድጋፍ የሚገኝበትን ሁኔታ ማመቻቸት ነው ለዚህም እንግዲህ በቤተክርስቲያኗ ቀደም ሲል የጉዳቱ በደረሰባቸው ሀገረ ስብከቶችን በሚመሩ ሊቃነ ጳጳሳት የተከፈቱ የባንክ አካውንቶች አሉ እዚያ ውስጥ ገቢ በማድረግ ሰዎች እርዳታ ሊያደርጉ ይችላሉ አሁን ባለው ሁኔታ ማለት ነው ሌላውም በአሜሪካን ማህበረ ካህናት አማካይነት የተሰበሰበ ያለ ገንዘብ አለ ወደዚያም ሰዎች የሚችሉትን በመጨመርና ሌሎች የገቢ ማሰባሰቢያ መንገዶችን በመቀየስ ቤተክርስቲያኗ ልትቆጣጠረው በሚትችል አካውንት ውስጥ እንዲገባ በማድረግ የቤተክርስቲያን አባቶችና የሀገር ሽማግሌዎች ሌሎችም ማህበራት በሙሉ በሚወሰኑት መንገድ ድጋፉ እንዲደረግና በቀጥታ ለነኚህ ተጎጂ ለሆኑት ወገኖች የሚደርስበትን መንገድ ለማመቻቸት ነው እንግዲህ እቅዳችን በጣም አድርጌም ስግናለሁኝ ወለት በጣም መልካም ሐሳብ ነው አዎ እሺ እንዲጀምሩልኝም በዛው ደግሞ መልእክትም እንደው ባንሳት ፈልጋለሁ ምልትም ሐሳብ ካል እንዲያስልኝ ሌላ አቶ መኮንን ባለው ላይ በተጨማሪ ቴክኒካል ቲም ደግሞ አቋቁመናል ከማህበሩም ከሲአርዲኤም ለዚሁ ከኛ መስሪያ ቤት ቴክኒካል ቡና አቋቁመን ፕሮጀክት ፕሮፖዛል እያዘጋጁ ናቸው እንደው ለዚህ ፕሮፖዛል ዝግጅት ትላንትናም ስብሰባ አድርገን ዳታዎቹ ወደሚለቀሙ ዩኒፎርም የሆነ ዳታ የተጎዱትም የወደሙትም ንብረቶች ምን ይመስላሉ እነሱ በደም ክላሲፋይ ተደርገው ለገና ሞኔታይዝ ተደርገው ቫልዩ ተደርገው ዋጋቸው ግምታቸው ታውቆ በዛ ግምት መሰረት ባደረገ ዋጋ ወጥቶለት እና ያዛ ኳንቲፋይድ ሆኖ ፕሮፖዛል እንዲዘጋጅና ይሄ ፕሮፖዛል በተለያዩ ድርጅቶች እነዚህ ዳታ ድርጅቶች ዩኤን ድርጅቶች ሊሆኑ ይችላሉ ኢንተርናሽናል ድርጅቶች ኢንተርናሽናል ለከን ገንዘብ ለማሰባሰብና እንደው በተጨማሪ አሁን እዚህ በእኛ በማህበረ ካህናት
እና በመሳሰሉት ወይም ማገር ውስጥም ባሉት ባለሀብቶችና በጎ አድራጎት ድርጅቶች ከሚሰባሰቡ ውጪ በተጨማሪ እንዲወጣ ይሄንንም ያሰብን በማሰብ አንድ ቴክኒካል ቲም ተቋቁሞ ወይም ፕሮፖዛል ያዘጋጁ ናቸው። ይሄም አንዱ ለነሱ መልሶ ለዛው ይሁን አላማ መልሶ ማጠናከርና ማቋቋሚያ የጠፋባቸው ለምሳሌ የርሻ ከብት ተወስዶባቸው ሊችላል ተገሎባቸው ሊችላል መስ የርሻ መሳሪያ ላይ ኖራቸው ይችላል በተለይ ገበሬዎቹ እነዚህ ሁሉ በአስቸኳይ ለሚገዛበት እንደው አትሊስት ለሚቀጥለው አመት እንኳን የሚደርስበት ተጠናክረው እንዲቋቋሙ ለማድረግ ከፍተኛ ሳቢና ስራ እየተሰራ ነው በአሁን ሰዓት ያለው። እና በአጠቃላይ ሂደቱ ይሄንን ይመስላል። የስነ ልቦና አንዱም በሲአርዲ የታቀደው የስነ ልቦናም ችግር ያለ ነገር አለ የሚሰማው ሳይኮሶሻል ሰፖርት የሚሰጣቸው እነዚህ ትሮማ የመሳሰለ ነገር ሰቆቃ እነዚያን መጥፎ ነገር ሲያዩ ሰቆቃ ውስጥ የገቡ ሰዎች ሊኖሩ ይችላሉ። ለነሱ ለምሳሌ በካህናትም በኩል ሊሆን ይችላል ትምህርት መስጠት ካውንስሊንግ ስራ የምክር አገልግሎት የተነከረም ከሆነ የህክምናም ጉዳይ ካስፈለገም እስከ ህክምና ድረስ የሚያስኬድ ስራ ሁሉ የሚሰራበት ሁኔታ እየተመቻቸ ነው። በፕሮጀክት ፕሮፖዛል በኩል የኔም ቲም ለብቻው የሚያዘጋጀው አለ ሲአርዲ ውስጥ እንደገና ደግሞ የቴክኒካል ቲሙም ከማህበሩ ጋር ሆኖ የሚያዘጋጁት አለ። ያንን አጣምረን ማድረግ የምንችለው ነገር ሁሉ ሁኔታቸውን እያየን ለማድረግ ከፍተኛ ዝግጅት እያደረግን ያለው ነው። በጣም አድርጌ አመሰግናለሁኝ። እንደው በመጨረሻ ግን ማለት የምትፈልጉት ነገር ካለ ድል ስጥ አቶ መኮንንም ዶክተርም። እሺ እኔ በአጠቃላይ መቼም የቤተክርስቲያናችን ሰላም ማለት የሀገራችን ሰላም ምንም ጥያቄ የለውም። የኛ ቤተክርስቲያን ሆነን ለመናገር ጥንታዊት ብሔራዊት እንደመሆኗ ብዙዎቹን ተቀብላ አስተናግዳለች ማንንም ቢሆን እና ሌሎች ሃይማኖቶችንም ቢሆን ክርስትናውን ፕሮቴስታንቶችንም ቢሆን ተቀብላ አብራ ነው የምትሰራው ሆነን ለመናገር እና ከዚህ አኳያ ችግር ይገጥማታል ብለን የማናስበው ነገር ነው አሁን የምናየው ማለት ነው። ስለዚህ ይሄንን በዘላቂነት እንዴት አድርጋ ወደፊት ይሄን ሰላሟን እንዴት መጠበቅ እንደምትችል ማስጠበቅ እንደምትችል መስራት ይኖርባታል ብዬ አቀዳለሁ። ምሰራው ደግሞ ከምእመኖቿ ጋር ሆና ነው ማለት እንግዲህ አባቶች ካህናት በየደረጃው አሉ። እነዛ እየተመካከሩ ካህናት ብዙ ልጆች አላት በተለያየ ሙያ ፕሮፌሽናሎች ብዙ አሏት። እስካሁን አሰባስባ እነዚህን ፕሮፌሽናሎች አሰባስባ እስቲ በዚህ በኩል እስቲ ህግ ባለሙያዎች እስቲ በዚህ በኩል ራሳቸውን ችላቸው ቆሙ ነው ሁሉ ፈቃደኛ ነው ይሄን ኮንትሪቢዩት በነፃ ኮንትሪቢዩት ለማድረግ እናንተ ደግሞ በሰላም ዙሪያ የምትሰሩ ልምድ ያላችሁ እስቲ እንደው በዚህ በኩል ያላችሁ በኢኮኖሚ ውስጥ ደግሞ እንዴት አድርገን ነው በልማቱ ስራ እንዴት አድርገን ነው የምናጠናክረው የሚለው ነገር ብዙ አይታይም እስካሁን ችግሩም ስላልነበረ ይመስለኛል ምናልባት እስካሁን። አሁን ግን አንዳንድ ችግሮች እነዚህ የሚመጡት ችግሮች ግልጽ የሆኑ ማሳያ ነገሮች አሉና ይሄ ማህበረ ምእመናን አንድ ላይ ተሰባስቦ ኦሬዲ ህግ በተለይ ህጋዊ ሰውነት ካገኘ የራሱን የተለያዩ እንደየሙያቸው ሰዎችን አሰማርቶ ለቤተክርስቲያኗ አገዛ የሚያደርግበትን መንገድ የሚሻትበት ሰዓት ነው። ቤተክርስቲያኗም በደንብ የተረዳችው ይመስለኛል። አሁን ችግሯንም አይተዋለች። ብቻዋንም አባቶች ብቻቸውም እንዲወጡት እንደማይችሉ እየተገነዘቡት ነው። ነገሩ እየከፋ እየመጣ ነው እና ከዚህ አኳያ ራሷን የመጠበቅ ምእመኖቿን የማስጠበቅ የማስተማር ትምህርት ጠልቀው ገብተው እንዲማሩ የማድረግ ብዙ ተሞክሮች እየታዩ ነው። አንዳንድ ከውስጥም እየወጡ እየተገለሉ የምናያቸው ካህናትም አይተናል። ያው በቅርብ ጊዜ በተለይ እንደ አንዳንድ ነገሮች እነሱ አይነቶች ሁሉ እንዳይከሰቱ ለማድረግ የሚቻልባቸው ብዙ መንገዶች አሉ። ቤተክርስቲያኗ ጠልቃ መስራት የሚገባትን አልሰራችም ነው የኔ ግምት። ያን ማድረግ ብትችል ኖሮ ምናልባት እንዲህ አይነት ችግሮችም ላይከሰቱ ይችላሉ። ስለዚህ አሁን ትምህርት እየተማረ ነው፣ ሁላችንም እየተማር ነው፣ አሁን ሁላችንም እየነቃን ነው፣ አባቶችም ካህናትም ቢሆኑ። ስለዚህ ምእመኖቿን ይዛ በተለይ ፕሮፌሽናሎቹንም ሰብስባ ደግሞ ምክር የምታገኝበትን አቅጣጫ የሚያሳዩበትን መንገድ ከአባቶች እየተመካከሉ ይሄ አይ ቲንክ ትልቅ ስራ ይመስለኛል። እና ይሄን ማድረግ አለባት። የእኛም አላማ ይህንን እገዛ ለማድረግ ነው እና ይህን ለማለት ነው ፈለ በጣም አድርጌ አመሰግናለሁ ዶክተር አቶ መኮንን። እሺ እንግዲህ ምንድን ነው በሀገሪቱ አስተማማኝ የሆነ ሰላም ህዝቦች ተረጋግተው የሚኖሩባት የማድረጉ ነገር በዶክተር ንጉሱ የተገለጠው የቤተ ክርስቲያኗ ሮል እንዳለ ሆኖ መንግስትና ህዝብም ኃላፊነት አለበት። ከህግ ከመጽሐፍ ቅዱስ ከቁርአን የምንማራቸው ነገሮች በመርህ ደረጃ
በአንተ ላይ ሊደረግ የማትፈልገውን በሌላው ላይ አታድርግ ነው እና ይሄ ለሰላም ትልቅ መሰረት ነው። ሰዎች በራሳቸው ሊደረግ የማይፈልጉትን በሌላው የማያደርጉ ከሆነ አገር ሰላም ነው፣ ህዝብ ሰላም ነው እና ይሄን አስተማማኝ ሰላም መመስረት ይቻላል። በዚህ ረገድ እንግዲህ የሀገር ጸጥታ ሰላም የህዝብ ደህንነት የማስከበር ትልቁ ኃላፊነት የመንግስት ኃላፊነት ለህዝቡ ጥበቃ የማድረግ ተረጋግቶ እንዲኖር ከስጋት ነጻ እንዲሆን ማድረግ ኃላፊነቱ የመንግስት ነው። የመንግስት ነው ስንል ግን ህዝቡ ሚና የለውም ማለት አይደለም። ህዝቡ ደግሞ ከፍተኛ ሚና አለው ሀገር አረጋግቶ በማኖር ማለት ነው። ህዝቡ ለዚህ ያለውን ሚና ደግሞ የሚወጣው የሚጀምረው ከቤተሰብ ነው። ቤተሰብ ለልጆቹ ስለ ሀገር ያለውን አንድነት፣ ስለ ሀገር ያለውን ፍቅር፣ ሰላም ከቤት የመጀመር ነገር አለ። ወጣቶች በአንድ የፌስቡክ መልእክት ሀገር ሊያፈርስ በሚችል ክፉ ተግባር ላይ እንዳይሰማሩ የማድረግ የቤተሰብ ሚና ከፍተኛ ነው እና ቤተሰብ ኃላፊነቱን ይወጣላሉ። የልጆቹን ማዋያ፣ የልጆቹን ባህሪ የማጥናት ምን እያደረገ ነው፣ ምን እየሰራ ነው የሚለውን። አብዛኛው ጉዳቶች የሚደርሱት ነፍስ አላወቁም በመንላቸው ማይነር በሆኑ ልጆች ናቸው አብዛኛው የዚህ ድርጊት ተሳታፊዎች እና ስለዚህ ቤተሰብ ጥንቃቄ ያድርግ። የሃይማኖት ተቋማት ተገቢውን የስነ ምግባር ትምህርት በአግባቡ እንዲሰጥ ያድርጉ። ሁላችንም በጋራ ሆነን ለሀገራችን ሰላምና አንድነት እንስራ አላለሁ። በመርቂ አመሰግናለሁኝ አቶ መኩን፣ በጣም አድርጌ አመሰግናለሁኝ ሁለታችሁንም የሰንበት እንግዳችን ሆናችሁ ሰንበትን ከኛ ጋር ስለሳለፋችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እስካሁን ስትከታተሉት የነበረው የሰንበት እንግዳ ቆይታችንን ነበረ። ቀሪ ደግሞ የሰንበት መያመራ ግብራት ወደ እናንተ ነው የሚደርሱት። ከነሱ ጋር መልካም ጊዜ እንዲሆንላችሁ እንመኛለን። እኔ ግን እዚህ ጋር አብቅቻለሁ። መልካም ጊዜ ይሁንላችሁ።